በአሁኑ ሰዓት ተመራቂ ተማሪ ሆናችሁ thesis ወይም ደግሞ የመረቂያ ጽሁፍ ያዘጋጃችሁ ያላችሁ እንዲሁም ሁለተኛ ዲግሪ ኦር ማስተርስ እና የፒኤችዲ ተማሪዎች የተለያዩ ፔፐሮችን ሪቪው ለማድረግ አርቲክሎችን ስታነቡ የሪሰርች ፕሮፖዛላችሁን ስታቀርቡ እንዲሁም ደግሞ ሪሰርቻችሁን ስትሰሩ የተለያየ ሰርች ኢንጂን እንጠቀማለን። ያ ማለት ኤግዚስቲንግ ሲስተሙን ለማወቅና የተለያዩ አናንሰርድ የሆኑ ኩዌሽኖችን ለማውጣት ስለ ታይትላችን ከታይትላችን ላይ እንዲሁም ደግሞ ጋፑን በደንብ ለማወቅና አድ ማድረግ ያለብንን ፊቸር አድ ለማድረግ ስለሚጠቅመን ስለዚህ በሪሰርቻችን ወይም ደግሞ በመመረቂያ ጽሁፋችን ሪሌቫንት እና ሪሰንት የሆኑ ፔፐሮችን ማንበባችን ለኛ በጣም ይጠቅመናል። ያ ማለት በደንብ ታይትሉን አጀስት ለማድረግ ጋፑን ለማወቅ እንዲሁም ደግሞ ሜቶዶሎጂያችን ዲቨሎፕ ለማድረግ እንደሚጠቅመን ይሄ ምንም ጥርጥር የለውም። ያንን ለማድረግ ብዙ ጊዜ የምንጠቀመው ሰርች ኢንጂን ጉግል ስኮላር፣ ሳይንስ ዳይሬክት፣ ጉግል እና የመሳሰሉት ናቸው። አሁን የማሳያችሁ ዌብሳይት ግን በእጅጉ ከነዚህ ወይም ደግሞ ከተለመዱት ሰርች ኢንጂኖች የተለየ ነው። ያ ማለት ሪሰንት ቱ ኦልደስት ሁሉንም ጆርናሎች በአንድ ላይ አጠቃሎ የያዘና ስለ ታይትላችን ሪሌትድ ወርኮችን በአንድ ወይም ደግሞ ኔትወርክድ የሆነ እጅግ ጠቃሚ ዌብሳይት ነው። ስለዚህ ይሄን ዌብሳይት ሁላችሁም እንደምትጠቀሙበት ምንም ጥርጥር የለኝም። ዌብሳይቱ ምንድነው እንዲሁም ደግሞ እንዴት ተጠቀሙታላችሁ የሚለውን ከማሳየቴ በፊት ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም በየጊዜው የመለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። ቪዲዮውን ላይክ እና ሼር በማድረግ ጀምሩ። አብራችሁን ቆዩ። ጉግልን ክፈቱትና researchrabbit.ai ብላችሁ ሰርች አድርጉ። open this one then እዚህ ጋር ሳይን ኢን ትሉታላችሁ። እዚህ ላይ ኢሜይላችሁን ታስገባላችሁ ፓስወርዳችሁን ኢሜይላችሁን and finally submit እዚህ ጋር ሴቭ እንድታረጉ ጠይቃችኋል። ኔቨር በሉትኝ አያስፈልግም። then first ኔማችሁን ሄዋን last name ቅዱስ then ሮል ምንድነው I don't know student level institution university ነው university subject area software engineering ዝም የሶፍትዌር ኢንጂነሪንግ ልበለው software engineer software engineering how did you hear about us ስለኛ የት ነው የሰማሽው just YouTube ልበለው YouTube ላይ ነው ስለዚህ ዌብሳይት ያወቁት ልበል then finally submit ይሄኛውን ክሊክ ታደርጋላችሁ። እዚህ ላይ አንደኛ ታይትሉን በማስገባት ሁለተኛ አይዲው ወይም ደግሞ በኪወርድ ሰርች ማድረግ ትችላላችሁ የፈለጋችሁትን for instance density based traffic light control system then in search አደርጋለሁ። እዚህ ላይ ጥያቄዎች አሉ biomedical and life science ነው ወይም ደግሞ all subject area ነው all subject area ነው የምፈልገው። then እዚህ ላይ ፔፐሮችን ያመጣላችኋል ኮሌክት ወይም ደግሞ አድ ማድረግ ትችላላችሁ ልክ እንደዚህ ያደረጋችሁ ወይም ደግሞ ይሄኛውን መጀመሪያ ክሎዝ ታረጉትና ይሄን ትዘጉታላችሁ። then new collection እዚህ ላይ የራሳችሁን ስም መስጠት ትችላላችሁ። በሌላ ጊዜም በጂሜል አካውንታችሁ researchrabbit.ai ብላችሁ ስትገቡ ያን ፎልደር ነው የሚያመጣላችሁና ከዛ ፎልደር ላይ ያሉትን ፔፐሮች ያሳያችኋል። ኒው ካታጎሪም ከፈለጋችሁ ለምሳሌ ኒው ኮሌክሽን እዚህ ላይ ክሊክ ላድርግና ሄዋን ልበላው የራሴን ስም ማለት ነው። ዘን እዚህ ላይ ክሊክ ሳደርግ just create እንዳደረገ እዚህ ላይ ኦኬ በዩ ይለኛል። ኦኬ አልኩትኝ as you have seen on here እዚህ ላይ መጥቷል ማለት ነው። ዘን እዚህ ላይ አድ እንዲያደርግልኝ ከፈለኩ ይሄኛውን አንዴ ክሊክ አደርጋለሁ። ክሊክ ሳደርገው አድ ፔፐርስ የሚለው ይሄኛው ይመጣልኛል። ዘን እዚህ ላይ ሰርች አደርጋለሁ። አሁንም በድጋሜ density based traffic light control system ዘን ሰርች አደረኩኝ። all subject area እናንተ ይሄን መምረጥ ትችላላችሁ። የሚፈልገው all subject area ነው። ስለዚህ ይሄኛውን አድ አልኩትኝ። ይሄንም አድ ሄዋን ወደሚለው ፎልደር እዚህ ላይ አድ ስታረጉ አንድ ነገር ልንገራችሁ። የዚህ ፔፐር አውተሩ ማን ነው? እዚህ ላይ አውተሩ አለላችሁ። ዘን ፐብሊሽ የተደረገበት ዓመተ ምህረት እዚህ ላይ አለ። በተጨማሪም ታይትሉ density based traffic light control system using Arduino በቃ ይሄ ነው ፐብሊሽ የተደረገበት ጆርናል ማለት ነው። አብስትራክት የለውም ባይዘው ይሄ ፔፐር። ዘን ወደዚህኛው ስንመጣ automated density based traffic light control system using Arduino platform ዘን ኢንተርናሽናል ጆርናል ኦፍ ኢንጂነር ኤንድ አድቫንስድ ቴክኖሎጂ ይሄ ፐብሊሽ የተደረገበት ጆርናል ነው። ዘን ዓመተ ምህረቱ አለ አውተሩ በግልጽ ያሳየን አይደለም። እዚህ ላይ አብስትራክቱ አለላችሁ እና የሚመቻችሁን ከናንተ ጋር ተዛማጅ የሆነው ነው አድ የምታረጉት እንጂ ዝም ብላችሁ አድ አትሉትም።
እዚህ ላይም ስትመጡ በተመሳሳይ ማለት ነው። ስለዚህ እናንተ ጋር የሚመቻችሁን አብስትራክቱን አይታችሁት ከወደዳችሁት ምን ማድረግ ትችላላችሁ አድ ማድረግ ትችላላችሁ። ሙሉ ፔፐሮችን ወርታች ዳውንሎድ ያደረጋችሁ ምንም አያልቅም። በጣም በተለያየ ጆርናል ፐብሊሽ የተደረጉትን ፔፐሮች ነው አንድ ላይ ተዛማጅ የሆኑትን ኦርጋናይዝ አድርጎ ወይም ደግሞ ኔትወርክ አድርጎ የያዘ ዌብሳይት ነው። ስለዚህ መጨረሻ ላይ አድ አድርጋችሁ ስትጨርሱ ይሄኛውን x1 ክሊክ ታደርጋላችሁ ዘን ወደዚህ ትመጣላችሁ። ይሄውን ሄዋን የሚለው ፎልደር ውስጥ አድ የተደረጉት ፔፐሮች ናቸው እነዚህ ማለት ነው። ስለዚህ ለምሳሌ ይሄኛውን ከፈለኩኝ ይሄን ክሊክ አድርጋለሁ። ይሄን ክሊክ ሳደርገው እዚህ ጋር አብስትራክቱን ያሳየኛል። ፎር ኢንስታንስ ይሄን ፔፐር አሁን ዳውንሎድ ላድርገው ብል ፒዲኤፉ የለም ነው እያለኛለው። ሶ ፒዲኤፉን ይሄኛውን ክሊክ ሳደርገው ምናልባት ሊያሳየኝ ይችላል። ወደዚህ ይወስደኛል ወደ ጉግል ስኮላር ማለት ነው። ሶ ይሄኛው የመጀመሪያው ነው። እዚህ ላይ ዳውንሎድ ማድረግ ይችላልው። ኦኬ እዛው ላይ ዳውንሎድ እንዳደርገው እየፈቀደልኝ አይደለም። ጀስት ይሄኛውን ክሊክ ሳደርግ ነው ወደዛ ይወሰደኝ። ኦኬ ኖ ፕሮብሌም። ይሄኛውን ፔፐር ምን ማድረግ ትችላላችሁ? እዚህ ላይ አውተሩ ማን ነው? አውተሩን በዚህ መልኩ እናያለን። ፕላስ ዳት ሲሚላር ወርክ ተመሳሳይ የሆኑ ወርኮችን ለማየት ይሄኛውን ክሊክ ታደርጋላችሁ። ይሄኛውን ክሊክ ስታደርጉ እዚህ ጋር ሲሚላር ወርኮች ይመጡላችኋል። ከዛ ይሄኛው ምን ማድረግ ትችላላችሁ? ዙም አውት እና ዙም ኢን እያደረጋችሁ በደንብ ታዩታላችሁ ፔፐሩን። ለምሳሌ እነዚህ ጋር እዚህ ግሪኑ ነው የምታዩቸው። ይሄኛው ፔፐር እና ይሄኛው ፔፐር ወደ ሄዋን ወደሚለው ፎልደር አድ ያደረግናቸው ፔፐሮች ናቸው። እዚህ ላይ ደግሞ አድ ያልተደረጉት ፔፐሮች እነዚህ በጣም ብዙ ናቸው። ይሄን እዛው ላይ ክሊክ አድርጋችሁ ዙም ኢን እና ዙም አውት በማድረግ እንዲሁም ደግሞ ወደዚህ በማድረግ በደንብ ማየት ትችላላችሁ ዓመተ ምህረቱን ይሩን። በተጨማሪም ይሄኛውን ከፈለኩ ለምሳሌ እዚህ ላይ ክሊክ ሳደርገው ቀጥታ ወደ ፔፐሩ ነው የሚወስደኝ። ታይም ላይንስ ያ ማለት ከመቼ እስከ መቼ ጀምሮ ነው? ከ1992 ጀምሮ እስከ 2022 ፐብሊሽ የተደረጉ ፔፐሮች አሉ። ላስት አውተሩ ማን ነው ስትሉ በዚህ መልኩ ያሳያችኋል። በጣም እጅግ ጠቃሚ ነው። ለምሳሌ አሁን እዚህ ጋር አንዱን ፔፐር ባሳያችሁ ይሄኛውን ከፈለጋችሁ ይሄን ክሊክ ስታደርጉት ጀስት ወደ አብስትራክቱ ይወስዳችኋል። ዘን የዚህን ፒዲኤፍም ከፈለጋችሁ ፎር ኢንስታንስ አሁን ይሄ እዚሁ ላይ ፒዲኤፉን ዳውንሎድ እንድናደርገው ይፈቅድልናል። ስለዚህ ይሄኛውን ዳውንሎድ በማድረግ ምን ማድረግ ትችላላችሁ? ማንበብ ትችላላችሁ ማለት ነው። በዚህ መልኩ ዳውንሎድ አድርጋችሁ እዚህን ይሄኛውን ሴቭ አድርጋችሁ ፔፐሩ ሙሉ ለሙሉ አክሰስ ወይም ደግሞ ማንበብ ትችላላችሁ። ሁሉንም ፔፐሮች በነገራችን ላይ ዳውንሎድ ማድረግ ይቻላል። እዚህ ውስጥ ያሉትን ፐብሊሽ የተደረጉ ፔፐሮችን ላስት ወርኩ ማን ነው እንዲሁም ደግሞ ዚስ አውተሮች እና ማን ናቸው የሚለውን በዚህ መልኩ መረዳት ትችላላችሁ ማለት ነው። ስለዚህ እንደዚህ ያደረጋችሁ ሙሉ ለሙሉ በሌላ ጊዜም እዚህ ጋር ስትገቡ ሄዋን ውስጥ ያሉት ፎልደሮች እንዳለ እዛው ላይ ነው የምታገኙቸው። አሁንም ኒው ፎልደር ወይም ደግሞ ኒው ኮሌክሽን ክሬት ማድረግ ከፈለጋችሁ እቺኛዋን የሪፍሬሽ ምልክቷን ክሊክ በማድረግ ወደ ነበረው ወደ ኢንተርፌሱ ይመለስላችኋል። ዘን አሁን ልክ እንደምታዩኝ ሄዋን አልጠፋም። አሁንም ይሄን ክሊክ ሳደርገው ጀስት እዚህ ጋር አድ ያደረኳቸው ፔፐሮች አሉ። አዲሽናል አድ ማድረገው ፔፐር ካለ ይሄኛውን ክሊክ በማድረግ እዚህ ላይ በመጻፍ አድ ማድረግ ትችላላችሁ ማለት ነው። እጅግ በጣም ጠቃሚ እና የተለያዩ ጆርናሎችን ኔትወርክድ የሆኑ ፔፐሮችን እንዲሁም ደግሞ ከአንዱ ጆርናል ያላገኛችሁትን ከአንዱ ጆርናል ያላገኘነውን ከአንዱ ጆርናል ነበር የምናገኘው። ይሄ ግን ሁሉችንም በአንድ ላይ የያዘ ነው። እዚህ ላይ የገባችሁ ሪሊቫንት የሚባሉ ዳታዎችን ሪሰርቾችና አርቲክሎችን አውርዳችሁ በሪሰርቻችሁ በመመረቂያ ጽሁፋችሁና በመታነቡት ወይም ደግሞ ሪቪው በመታደርጉት ፔፐር እጅግ ውጤታማ መሆን ትችላላችሁ። ይሄን ይመስላል የዛሬ ቪዲዮዬ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ዩቲዩብ ቻናሌን አሁንም በድጋሚ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በየጊዜው የምለቃቸው ትምህርታዊ ቪዲዮዎችም እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። በሌላ ቪዲዮ በሌላ ታይም እስክንገናኝ መልካም ጊዜ። ባይ ባይ።